በጉጉት የምትጠብቁት ለብዙሃንም በረከትን ያመጣ ባራመቶ ቁጥር ላይ ለሀጋሮች በቀጥታ ሰርጭት የሚጸለይበት ለዩ ጊዜ አርብ ሰኔ 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ሰርጭት ይተላለፋል። ጥቂት ነገር ያላችሁ ያቺ የሰራብታ ሴት እንዳደረገች ጥቂት ነገር ነው ያለኝ ምቱ ጥቂቱን ነገር ዝሩ አሁን ዘሮቻችሁን ዝሩ ጥቂት ነገር ተዘራላችሁ ያቺን ጥቂት ነገር እንደ ሰራብቷ ሴት ታምናችሁ እንድትዘሩ እግዚአብሔር ይፈልጋል ዘሮቻችሁን ዝሩ እግዚአብሔር አምላክ ስሙ የተባረከ ይሁን ቢያንስ እስከ 300 ሺህ ብር ምናምን እዳውስ ገብቼ ታስሬ ነበር የእግዚአብሔር ሰው ስጸልይ 400 ብር አንስቼ አካውንት ላይ ላኩኝ በጥቂቱ ታምኜ ከጥቂቱ ላይ አንስቼ ከተትኩኝ ከዛ በኋላ በማላቆ ነገር እግዚአብሔር የጽራ ድጆችን በታምራት ከፈተልኝ ከዛ በኋላ አሁን የማይቆጠር ገንዘብ አካውንት ላይ አለ ዘርዝሩ ሲባል 400 ብር ዘርዘረው እዛ የዛን ጊዜ ስራ አንበረኝም የቤት ክራይም ከፍሎ አንበረኝም ልክ ማታ ዘርቼ ነገው ብሩ 4000 ብር 4000 ብር ገባልኝ አካውንቴ ላይ ማለት ነው ጌታን አመስግኑልኝ ስራ አንበረኝም የስራ በሮች ተከፈቱልኝ እኔ እዚህ ጋር ዘርዘራሁና ማታ ስንመለስ ልጅቷ የእውነት ነው የምላችሁ እንግዲህ 3 ወር አልጋ ላይ የተኛ ሰው ምን እንደሚመስል እናንተ ታውቃላችሁ ማታ ላይ ልቅ ቀርጓት ፊቷ ሁሉ አብጦ ቀይ ሆነች እህል በልታ ታቀም እህል በላች በመጀመሪያ እጅግ በጣም የጨጓራ ህመም ተጠቂ ነበር እጅግ በጣም በቃ እኔ መናገር ከምችለው በላይ ነበር ጨጓራ ያመኝ የነበረው ምግብ መብላት አልችልም ምንም አይነት ምግብ በበላ ያስመልሰኛል ህክምናም ይሁን የትም ይሁን ብቻ እኔ መዳን ነበር መፈልግ የነበረው ነገር ግን እህቴ ቻናሉን ትከታተል ነበር እሷ በጌታ ናት እና እህቴ ናት ይዛኝ የመጣችው ዘርዘራች በእውነት ከዛች ጊዜ ጀምሮ የማማርጠው ምግብ ምንም የለኝም ይሄንን ድንቅ ያረክ ጌታ አሁንም ታረጋለህ አልኩልኝ 400 ብር ዝጋ ዘርዘራው ወዳው 4500 ብር ትርፍ አገኘው እና ሁሉ ነገር ሞላልኝ በቃ ቤት ውስጥ ያንን 400 ብር ነገ ቅዳሜ ያስገቡ ሲል በአጋጣሚ ሀረር ላይ የተወሰነ ባንኮች እንትን የለም ነበር ኔትወርክ የለም ነበር በ9 ታስታውሱ ኖር አቢሲኒያ ባንክ ኔትወርክ የለም አንዳንድ ቤቶች ደግሞ በ9 ይቆራረጥ ነበርና በዚህ ሞከርኩ እምቢ አለ በዚህ ሞከርኩ ይገርማቸዋል አልሰራው በዚህ ኤምቢሲ ላይ በቃ እግዚአብሔር ያውቃል ብዬ እሁድ አለፈ ሰኞም አይሰራም አሉ በቃ ማክሰኞ ዕለት ባለቤቴን ያስኩና ሮጭ ሄጄ ሌላ ቦታ ባጃጅ ስላለኝ 400ን ዘራውና ወጣው ማክሰኞ ዘራው አርብ ለ 30 ሺህ ሰራው ሰላም የተወደዳችሁ ያንዊንቲንግ ቲቪ ቻናል ቤተሰቦች እንደምን አላችሁ የእግዚአብሔር ሰው ነብይ ደረሰ ነኝ እንደምናችሁ እግዚአብሔር አምላክ ስሙ የተባረከ ይሁን አርብ ማታ በ3 ሰዓት የአሁኑ የ400 ቁጥር በረከት የምንቀበልበት በመላው ዓለም ያላችሁ በመላው ሀገራችን በኢትዮጵያ ያላችሁ ያንዊንቲንግ ቲቪ ቻናል ቤተሰቦች እንዲሁም ደግሞ ፓርትነሮች ሁላችሁም አርብ ከምሽቱ 3 ሰዓት ጀምሮ ሁላችሁም ተዘጋጅታችሁ እንድትጠብቁ ለሁላችሁም ጥሪ ማድረግ ፈልጋለሁ። በዚያን ቀን እያንዳንዳችሁ እግዚአብሔር አምላክ ሁሉ ጊዜ ሲያድርግ እንደነበረው አሁንም ደግሞ በመስክርነቶች እየሰማችሁ እንዳላችሁ ሁላችንም ዘሮቻችንን ወይም በ400 ቁጥር ላይ ያለውን የአጋርነት ስጦታዎቻችንን በፖስታ ሁሉ ጊዜ እንደምናረጋው ይዘን ማታ ልክ 3 ሰዓት ላይ በቀጥታ ስርጭት ለአጋሮች ወይም ለፓርትነሮች በሚደረገው ትልቅ የጸሎትና የታምራት ጊዜ እንድትሳተፉ ወይም ተዘጋጅታችሁ እንድትጠብቁ ሁላችሁንም በኢየሱስ ክርስቶስ ማሳሰብ ፈልጋለሁ። በዚህ ፕሮግራም የተለየ እግዚአብሔር እጅ እንዲነካችሁ እቤታችሁ ቁጭ ብላችሁ ታምራት እንዲሆንላችሁ የምትፈልጉ ሰዎች ሁላችሁ እግዚአብሔር አምላክ ታምራት ያድርግላችኋል። በዚህ ፕሮግራም ብዙዎች 400 ቁጥር ላይ 400 ብር ዘርተው ይታመሙ ተፈውሰዋል። ምንም ባዶ ምንም ነገር የሌላቸው ሰዎች እግዚአብሔር አምላክ በገንዘብ በኢኮኖሚ ባርኳቸዋል። የተዘጋ ንግዶቻቸው ተከፍተዋል። የታመሙ ሰዎች ተፈውሰዋል። መጽናናት ሆኗል። እግዚአብሔር አምላክ እያንዳንዱን በመዝራት የሚያገኝበት ጊዜ ነው። እግዚአብሔር አንድ ልጁን ሰጠን እኛ ደግሞ ለእግዚአብሔር ሥራ ዘሮቻችንን ይዘን በመዝራት የምንባረክበት ጊዜ ነው። ሁላችሁም አርብ እንገናኝ። እግዚአብሔር አምላክ ተአምራት ያረጋል። እግዚአብሔር ይባርካችሁ። ከቀሪው ያንዊንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። በጉጉት የምትጠብቁት ለብዙሃንም በረከትን ያመጣ ባራመቶ ቁጥር ላይ ለሀጋሮች በቀጥታ ሰርጭት የሚጸለይበት ለዩ ጊዜ አርብ ሰኔ 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል።